ሰላም ነው እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ጊምባል ነው። ጊምባል ስሙዝ ፎር ይባላል። በዚህ ቱቶሪያል ላይ ማሳያችሁ እቃውን ስትገዙ መጀመሪያ ምን ውስጥ ያካትታል የሚለውን ነው የምናየው። አብረን እስኪ አንቦክሲንግ የመጀመሪያ አንቦክሲንግ አብረን እናደርገዋለን። እንከፍተዋለን። እኔም ገና አሁን ልክ እንዳዘዝኩት ነው እንደገዛሁት ነው። ኦኬ፣ ምልክ ስንከፍተው ሌላ አንድ ፓኬጅ ሌላ ውስጥ እናገኛለን። እንደሚታያችሁ እንዲህ ነው ጊምባሉ አብሮ የሚመጣ። ይህንን አሳያችኋለሁ። ጊምባሉ ይሄ ነው እንደምታዩት። ሙሉን እየቀረጽኩ አሳያችኋለሁ። አብሮት የሚመጣው እቃ ጊምባል፣ ቻርጀሩ እና ሚኒ ትራይፓድ አለው። እንዲህ አድርገን እንትን ለማለት ማለት ነው። አሁን እስቲ እያንዳንዱ ጊምባሉ ምን ይመስላል የሚለውን እናያለን። ይህንን እንገጥማለን ላይ ላይ። ከዛ ጊምባሉን እናስቀምጣለን። ጊምባሉን ቀርጬ ያሳያቸዋል። ጊምባሉ አሁን ስናየው ከገጣጠምን በኋላ ይህን ይመስላል። እንደምታዩት ሚኒ ትራይፓዷንም ገጥሚያት አለው ከስር። ሙሉ ፈንክሽኑን እንዴት እንደምንጠቀም የሚቀጥለው ቱቶሪያል የሚቀጥለው ቪዲዮ ታገኛላችሁ። በሚቀጥለው ሳምንት ሌላ ቪዲዮ ሰራለታለሁ። አሁን ጀስት አውትሉኩ እቃውን ከገዛም በኋላ እቃው ምን ይመስላል የሚለውን ነው። እዚህ ላይ እንደምታዩት ሆም በተኖቹ ናቸው፣ ፈንክሽናል በተኖቹ ናቸው። ፓወር በተን አለ፣ ሜኒው በተን አለ፣ ሪከርድ እና ፎቶ ማንሻ በተን አለ። የእነዚህ በተኖች በሙሉ ፈንክሽናሊቲ እና በዚህ በጊምባል የተቀረጸውን ቪዲዮ ጭምር በሚቀጥለው ቱቶሪያል አሳያቸዋለሁ ማለት ነው። እቃው ሙሉ ለሙሉ ተገጥሞ ይህን ይመስላል። ሚኒ ትራይፖዷንም ቁጭ አድርገን ሪከርድ ለማድረግ ይጠቅመናል። እቃውን እዚሁ ኢትዮጵያ ውስጥ ማግኘት ትችላላችሁ። በቴሌግራም ግሩፖች ላይ ሰርች ብታገኙ ታገኙታላችሁ። እኔ ደግሞ የአማዞን ሊንኩን አስቀምጥላችኋለሁ ከታች፣ እቃውን ሙሉ ዲስክሪፕሽኑን እና ዲቴይሉን ለማየት እንዲጠቅማችሁ ማለት ነው። እና ይሄ ለጀማሪም ለፕሮፌሽናል ዩቲዩበሮች በጣም ጠቃሚ እቃ ነው፣ ስፔሻሊ ቪሎጎችን ለሚሰሩት። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ደግሞ ላይክ አድርጉ። ሰብስክራይብ ያላደረጋችሁም ደግሞ ሰብስክራይብ በማድረግ የዚህ ቻናል አባል ሁኑ። ክፍል 2 ቱቶሪያል እስከምንገናኝ ቻው።